እሺ ልጆች ከዚህ በመቀጠል ወደ መጨረሻው ዝግጅታችን የምናልፍ ይሆናል። ልጆች የመጨረሻው ዝግጅታችን የሚሆነው እንደ ተለመደው ታሪክና ምክር በእኔታ ጦምና ልጆች በዛሬው የትንሳኤ በዓል መርሃ ግብራችን ታሪክና ምክር ከእኔታ ጦም አባታችን ታሪክ ሲነግሩን እኛ ደግሞ ስጦታ መንሰጣችሁ ይሆናል። ልጆች እናንተም ለምትወዱትና ለምታከብሩት ሰው ስጦታ መስጠት ትችላላችሁ። ይህም ማለት ለድሆችና ለችግረኞች ከምትሰጡት ስጦታ በተጨማሪ ማለታችን ነው። እሺ ጎበዞች አሁን ወደ ዝግጅቱ ትንሳኤከ ለእለ አመነ ትንሳኤከ ለእለ አመነ ብርሃነ ከፈኖ ዲበነ ብርሃነ ከፈኖ ዲበነ ብርሃነ ከፈኖ ዲበነ ብርሃነ ከፈኖ ዲበነ ትንሳኤከ ብርሃን ላክልኝ ወደኛ ብርሃን ላክልኝ ወደዚህ ትንሽ ብርሃን ላክልኝ ወደኛ ብርሃን ላክልኝ። ጎሽ እንኳን ደህና መጣችሁ ልጆቼ። ክርስቶስ ተንሳ ሙታን አበይ ኃይል በስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜስ ኮነ። እንኳን አደረሳችሁ በድጋሚ። እሺ ኔታ እንኳን አደረሱት። እንኳን አብሮ አደረሰን። አሚን። የዕለቱን ትምህርት ከማስተማሩት በፊት እኛ ልጆቹ ይኸው ስጦታ ይዘን መጥተናል። አዎ አሚን። ምን አለፋችሁ? ክፈቱት። ይከፈት። አዎ እሺ። ይኸው እንግዲህ ሃይማኖት አበው ይላል የአባቶቻችን ሃይማኖት። አቤት እንደው እንዴት አሰባችሁት? እርሶ እንግዲህ ለኛ ለልጆቹ የአባቶቻችንን ሃይማኖት ስለሚያስተምሩን ስለሚመክሩን እኛም ደግሞ ሃይማኖት አበውን ሰጠን። እግዚአብሔር ይስጥልኝ። እግዚአብሔር ያሳድጋችሁ። አሜን አሜን። እሺ እንቀመጥ። አሁን እንቀመጥ ደግሞ ቁጭ በሉ። በእግዚአብሔር ቁጭ በሉ። አቤት ልጆቼ አቤት። እንኪ እስቲ ይሄን እንዲህ። እሺ በጣም ደስ ብሎኛል ስለመጣችሁ። እንግዲህ በጣም ነው ማመሰግናችሁ። ዛሬ እንግዲህ ደግሞ መቼም የኔ ትልቁ ስጦታ ትምህርቱ ነው አይደል? ቃለ እግዚአብሔሩ። አዎ እሱን ደግሞ እንግዲህ ለዕለቱ የሚሆነውን አዘጋጅቼላችኋለሁ። ትንሳኤ እንደመሆኑ መጠን ስለ ትንሳኤው ታሪክ መነጋገር ይቻላል። ዋናው እሱ ነው። ግን እኔ ባጭሩ ከጊዜው ሁኔታ አንጻር ትንሳኤን በተመለከተ ሆኖ ግን ሰላምታው የዚህ ሰሞን ሰላምታ ከትንሳኤ ጀምረን 50 ቀን ሙሉ ሰላምታ የምንሰጣጥበት ቤተ ክርስቲያን ያስተማረችን ስርዓት አለ። እሱ ምንድነው ለምንድነው የሚባለው የሚለውን እነግራችኋለሁ። እሺ ከዚያ በፊት ግን የቤት ያሉትንም ልጆች እንኳን አደረሳችሁ በሏቸው። እስቲ ወደዛ ዞር ብላችሁ አዎ፣ አሁን ወደ እኔ ዞር። እንኳን አብሮ አደረሰን ይላሉ ብለን ተስፋ እናደርጋለን። በጣም ጥሩ። እንግዲህ ቤተ ክርስቲያን መጀመሪያ ትንሳኤውን ስታበስር የምታሰማው ሰላምታ አለ። እኛ ደግሞ እንድንለዋወጥበት እሱ ምንድነው ክርስቶስ ተንሳ አሙታን ብላ ትጀምራለች። ከዚያ እኛ ምእመናን ደግሞ ምን ብለን እንቀበላለን? በአብይ ኃይል ወስልጣን። አሰሮ ለሰይጣን ስትልስ? አጋዞ ለአዳም። ሰላም ስትልስ? ኮነ ስትልስ? አዎ። ከዚያ በኋላ እኛ እርስ በርሳችን እየተቀባበል 50ውን ቀን ሙሉ በዚህ ደስታ እንከርማለን ማለት ነው።
ልንገራችሁ እሱን እሺ ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን እንላለን አይደል በታላቅ ኃይልና ስልጣን ክርስቶስ ከሙታን ተነሳ ማለት እንግዲህ ልባርጉ በታላቅ ምንድነው ያልኳችሁ ኃይልና ስልጣናው ምክንያቱም ክርስቶስ አዳምን ከነ ልጆቹ ለማዳን ወደዚህ ምድር የመጣው ራሱ ማን ነው እግዚአብሔር ነው ክርስቶስ ማን ነው ብያችኋለሁ እግዚአብሔር ነው ወልደ እግዚአብሔር ነው ስለዚህ የሰው ልጆችን 5500 ዘመን ሙሉ አሸነፍኳቸው ከኔ በላይ ስልጣን የለም ብሎ ሲመካ የነበረውን ዲያብሎስን አዋርዶ እሱ በታላቅ ማንም ሊበልጣት በማይችል ኃይልና ስልጣን ከምን ተነሳ ከሙታን ተነሳ ስለዚህ ይሄን ያደረገው ለኛ ነው በሞቱ ሞታችንን አጠፋልን የነፍስ ሞት ደሞ በትንሳኤው የሰው ልጅ በስብሶ አፈር ሆኖ እንዳይቀር አምላካችን በትንሳኤው ደሞ ትንሳኤን ሰጠ በመጨረሻው ሰዓት በዳግም ምጽአት እንደምንነሳ ለዚህ ምክንያት መነሻ የሆነው ግን እሱ ራሱ ባለቤቱ ሞት እንድላድርጎ መጀመሪያ እንደተነሳ እንድናስብ ሰላምታ ስንሰጣጥ የጌታችንን ኃይሉን ስልጣኑ እንድናስታውስ ተንሳ ሙታን በአብይ ኃይል ወስልጣን እንላለን ማለት ነው። እቺ የመጀመሪያው ግልጽናት አው እሱ ትንሽ እንደው ቢከብደውም ቀስ ይያለ ደግሞ ያስተውላል። ከዚያ ቀጥለ ምንድነው ምለው? ምንድነው? ተንሳ ሙታን በአብይ ኃይል ወስልጣን ካልን በኋላ አሰሮ ለሰይጣን ሰይጣን ምን አረገው? አሰረው አጋዞ ለአዳም አጋዘ ማለት ነፃ አወጣ አጋዞ ማለት ደግሞ ነፃ አወጣው ማንን ነው ነፃ ያወጣው? አዳምን የመጀመሪያው ሰው ማን ነው? አዳምን ነፃ ወጣው ስንል ነፃ ያወጣው አዳምን ብቻ ሳይሆን አዳምና ልጆቹን ሁሉ ማለት ነው። አዳምን ከነ ልጆቹ ነፃ አወጣቸው ማለት ከዚህ ከጨለማ ከዲያብሎስ ግዛት ነፃ አወጣቸው። እንዴት? 11 ሰዓት ላይ ሄዶ ሲኦልን በብርሃን ሞላት። ከዛ ምን አለ? እሱ በብርሃን ሲሞላ ሲኦልን አዳም በዚያ በሲኦል ሆኖ የመጀመሪያው ፍጥረት ነውና ተንስኡ ለጸሎት አላቸው። ለጸሎት ምን በሉ? ተነሱ። በዚያ የነበሩት ነፍሳት ሁሉ እግዚኦ ተሳሃለና አሉ። አቤቱ ይቅር በለን። ከዛ በኋላ የሰላም ባለቤት ኢየሱስ ክርስቶስ ሰላም ለኩልክሙ ሰላም ለሁላችሁ አላቸው። ከዚያ በዚያ የነበሩት ምን አሉ? አዳምን ጨምሮ ምስለ መንፈስከ ከመንፈስህ ጋር ብለዋል። የዚህን ጊዜ ሲኦልን ባዶ አደረጋት። ስለዚህ አዳምን ከነ ልጆቹ ከሲኦል ነፃ አውጥቷል። ነፃ አውጥተናል፣ ጠላታችን ዲያብሎስን ደግሞ አስረህልናል ብለን 50 ቀን ሙሉ ሁሌም በየአመቱ እናስታውሳለን። እቺ ሰሞን ግን 50ውን ቀን ሙሉ ሰላምታ እንሰጣጣለን። እቺ እንድናስታውስ ማለት ነው። አሰሮ ለሰይጣን አጋዞ ለአዳም። ከዛ ሰላም እምይእዜሰ ከእንግዲህ ማለት ነው። ከእንግዲህ ሰላም እንላለን። እምይእዜሰ ሰላም ሲላንዱ ሌላኛው እምይእዜሰ ይላል። ሰላማዊ ኢየሱስ ክርስቶስ ሰላምን የሚሰጠን ሰላምን የሚያጸናልን የሰላም ባለቤት መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳልን ለማሰብ ሰላም እንላለን። ከመቼ ጀምሮ? አንተ ሞትን ድል አድርገህ ትንሳኤን ከሰጠህን ጊዜ ጀምሮ ለሁላችን ምን ሆነ? ሰላም ሆነ። ከእንግዲህ ምን ነው ለዛ ነው ከትንሳኤህ ጊዜ ጀምሮ ሰላም ሆነ እንላለን። ገባችሁ? ግልጽ ነው? ከዛ የመጨረሻው ምንድነው? ሆነ እና ደግሞ ሌላኛው ምን ይላል? ፍስሐ ወሰላም። ፍስሐ ማለት ደስታ ማለት ነው። ሰላም ቀድምም ነግሬያችሁ አሉ አይደል? ደስታ የሚገኘው ሰው ደስ የሚለው ምን ሲሆን ነው? ሲታሰር ነው? ነፃ ሲወጣ ነው? ነፃ ሲወጣ ነው። ስለዚህ ነፃ በመውጣታችን የነገውን ደግሞ የመጨረሻ ህይወታችንን ስናስብ በጎ ብንሰራ ካንተ ጋር ዘላለም እንደምንኖር ስለምናስብ በዚህ ደስ አለን። ይሄን ስለሰጠን ደስታ ሆነ። ሆነ ማለት ሆነ ማለት ነው። ምን ብሎ ይላል ማለት ነው ጠያቂው? ሆነ ብሎ ሲጠይቅ መላሹ ምን ይላል? ፍስሐ ወሰላም፣ ደስታና ሰላም ሆነ። በማ ባንተ በሰላማዩ በኢየሱስ ክርስቶስ ደስታን ሰጠን ብለን እንላለን። አያችሁ አባቶቻችን ቺው ሃይማኖት አበው የሰጣችሁ የአበው ሃይማኖት የምታስተምረን ይሄን
ደስታ ሰላም ይሰጠን ሞትን ያሸነፈልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በጣም ጥሩ። አሁን እንግዲህ መቼም ያው ይሄ ነው እንደው ድንገት የሆነብኝ ስጦታው እንጂ እኔም በዓል መሆኑን አውቄ እናንተ እንደምትመጡ ስትነግሩኝ ደሞ ለበዓሉ እንደው እንዳይቀር በረከት ትንሽ ጸድቅ አዘጋጅቼ ጠብቂያቸዋል። እሺ እሱን ደሞ እንጸልይና ቆርሰን እንቀመሳለን ማለት ነው። እሺ እሺ አሁን ንቆረስ ዳቦ ንብላ። በጣም ጥሩ። እሺ እስቲ ወደዚህ አምጪ ቀረብ አድርጊው። እስቲ አንቺ ደሞ እቺን ያዢ። እስቲ እሺ ጠረጴዛውን አንስተሽ እዚህ እሺ። ፍሬ ህይወት። እሺ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። ስላሴ ባርኩልን። አቡነ ዘበሰማያት በሉ። እንግዲህ እግዚአብሔር የተመሰገነ ይሁን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞ ለተላላቆቻችሁ፣ ተፋቀሩ እርስ በርሳችሁ፣ አትጣሉ። እሺ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊት ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። እሺ ይሄን በልቦናችሁ ጻፉ። መልካም በዓል በሏቸው። ወደዛ ዙሩና መልካም የትንሳኤ እግዚአብሔር ይስጥልን። ሰላም ያገናኘን ልጆች። ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለአባታችን የኔታጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች የዛሬው ልዩ የበዓል መርሃ ግብራችን የተከታተላችሁትን ይመስል ነበር። ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንደተማራችሁበት ተስፋ እናደርጋለን። አዎ መርሃ ግብሩን በመምራት ዝግጅቱን ደግሞ በማስተዋወቅ አብረናችሁ የቆየነው እኔ ሩት እንድሪያስ፣ እኔ አቅሊሲያ ከብረሻና እኔ ፍሩት አብዮት በጋራ በመሆን ነበር። በቀጣይ ሳምንት ለዳግም ትንሳኤ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።